በጣም እኔ የሚሰማኝ ነገር ቢኖር ለመግለጽ በጣም ይከብደኛል። በጣም እኔ እንደዚህ ሆኜም ራስ አወራለሁ እንደዚህም ይሄን ሁሉ ብራን ያለምል ግምት አልነበረኝም። በጣም ጥሩ ደስታ ነው የተሰማኝ። ብዙ መስዋዕትም የከፈሉ ጓዶቻችን ቢኖሩም በጣም የሚሰሙኝ ነገሮች ብዙ ነገሮች አሉ። እነኚህ ሰዎች ከምድር ላይ መጥፋት አለባቸው። ሰው ሳይሆኑ እነኚህ ሰይጣን ናቸው። አውሬ ለሰው ልጅ የማይራሩ ሰይጣኖች ስለሆኑ ውሃ ሳይሆን የሰው ደም የሚጠጡ እህል ሳይሆን የሰው ስጋ የሚበሉ አውሬ ስለሆኑ እነኚህ ሰዎች መጥፋት አለባቸው። ለወደፊቱ ሰውን እያሰሩ ሰውን እያገቱ ጥፍር እየነቀሉ ሰውን እየገረፉ እነሱ የሚለውን የሚቃወም ሁሉ እንዳይኖር ያደረጉ ብሔር ከብሔር እንዲጋጭ ያደረጉ አገሪቷ ውስጥ ሰላም እንዳይገኝ ያደረጉ ለጥቅማቸው የቆሙ መሆናቸውን እንጂ ለህገ መንግስት የቆመ ኃይል ይሄን አያደርግም። እነዚህ የቁጭት ድምጾች ከሃዲው የህወሓት ጁንታ ቡድን ህገ መንግስቱን በመጣስ የሀገር ሉዓላዊነትን ተዳፍሮ መቀሌ ዙሪያ በሚገኙ በሰሜን እዝ የመከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የክህደት ጥቃት ከፈጸመበት ጊዜ አንስቶ የሀገራችን የጸጥታ አካላት በአንድ ልብ በማሰብ በጋራ በመተባበር ጥቃቱን አክሽፈው በመልሶ ማጥቃት ህግን የማስከበርና የህልውና ዘመቻ በማካሄድ የጁንታውን ታጣቂ ቡድን በመደምሰስ በከፍተኛ ልዕልናና ወኔ እየተዋጉ በርካታ ድሎችን ያስመዘገቡ የፌዴራል ፖሊስ አባላት ናቸው። ከሃዲው የህወሓት ቡድን በሀገሪቱ ውስጥ የሴራ እንቆቅልሾችን ፈጥሮ በስውር በዘረጋ ወጥመድ ህዝብን በዘር በመከፋፈልና በመለያየት የተንኮል መርዙን በመርጨት ሀገር ሲያፈርስ ቆይቷል። በሀገራዊ የለውጥ ጉዞ ሁሉን ትተን በይቅርታ ወደፊት እንራመድ በሚል በፌዴራል መንግስት ደረጃ ብዙ ጥረቶች ቢደረጉም ይህ ቡድን ግን ለመቀበል ፈቃደኛ ባለመሆን በተለያዩ የሀገራችን ክፍሎች ጥፋት ሲፈጽም ቆይቷል። ከዚህ አልፎም ቡድኑ በከተማ ውስጥ የጥፋት ተልእኮውን ለመፈጸም ካቀደበትና ከተደረሰበት ጊዜ አንስቶ የፌዴራል ፖሊስ ኮሚሽን በተለይም በአዲስ አበባ ከተማ በቀንና በሌሊት በፖሊሳዊ ስልት በሙሉ ትኩረትና ጥንቃቄ የጽንፈኛውን ተላላኪዎች እኩይ ተግባር አስቀድሞ በማክሸፍ ከነመሳሪያቸው በቁጥጥር ስር በማዋል የህዝብ አለኝታነቱን አረጋግጠዋል። ይህ አልበቃ ያለው ጽንፈኛው የህወሓት ቡድን በመቀሌና በዙሪያዋ ድንገት በፈጸመው ያልተጠበቀ ረብ የለሽ ጥፋት በክልሉ የሚገኙ 22 የልማት አውታሮችን ከየትኛውም አደጋ ሲጠብቁ ዓመታትን ያስቆጠሩ የኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል መከላከል አባላት በሚጠብቋቸው ተቋማትና መኖሪያ ካምፖቻቸው ላይ ጥቃት በመሰንዘር በአባላቱ ላይ የግድያና የአፈና ወንጀል ፈጽመዋል። አንበጣ ያባረን አቅመ ደካሞች የትግራይ ክልል ተወላጅ የሆኑ አቅመ ደካሞችን ተቀብለን እያስተማር እየሰራን ባለንበት ሰዓት በማናቀው መቶ ቶክስ ሲከፍቱብን ብቻ ነው ያየ ነው ማለት ነው። ይሄን ሁሉ ያደረጉን አንደኛ ከኛ ውስጥ ያሉ እኛን እየመሰሉ የነበሩ የፌደራል ፖሊስ አባላትና አብሮ እየበሉ አብሮ እየጠጡ የነበሩ የሚሊሻ ኃይላት በጋራ በመሆን በማናቀው በቀን 26 ጥቅምት ማለት ነው በቀን 26 ከሌሊቱ 4 ሰዓት ጀምሮ እስከ ጠዋት 2 ሰዓት ድረስ ቶክስ በቶክስ በማድረግ በቃ እስከዚህ ያደረሱብን ሁኔታ ነው ያለው። እኛ ደግሞ ይሄን አልጠበቅነው። ቶክስና የኛ ልጆችን አፍነው መሳሪያ እንደተኙ በነበሩበት ሰዓት አፍነው ያለው መሳሪያ ይሄ የሚሆነው ከውስጣችንም የነበሩ የነሱ ከኛ ጋር አብረው ሲበሉ ሲጠጡ የነበሩ ሰዎች ሙሉ መረጃ ማን ላይ እንዳለ ማን መሳሪያ የት ጋር እንዳለ የሚጠቅም ቃዎች የት እንዳሉ እየተነገረና እየተሰበሩ መሳሪያዎች የተወሰዱና አባሎቻችንም በመኝታ ላይ በነበሩበት ሰዓት የታፈኑና ዙሪያውን ተከበን የነበረና እንደገና ምሽግ ይዘንኛም እስከ ጧቱ 4 ሰዓት አካባቢ ላይ የነበረውን ድረስ እስከዛ ያለው እስኪረጋጋ ድረስ እጅ ያልሰጠንበት ሁኔታ ነው ነበር። ዝርፊያ ጀመሩ። ከሀብል ሳይቀር ሀብል እየነጠቁ ሞባይልን ያወጣሉ። ብር ከ100 ብር በላይ ካለ ይወሰድባል። ለምን እንደሆነ አይታወቅም። ምዝገባ የለው ምን የለው ምን የለው። ይሄንን ላይ ያደረጉ ቆዩ። ከዚህ በመቀጠል መለየት ተጀመረ። መካከለኛ አመራር ከፍተኛ አመራር ሴቶች ብሎ ለብቻ አወጧቸው። እንግዲህ ይታያችሁ ይህ ሰብአዊ ድርጊት የፈጸሙት በሴቶቻችን ላይ በጣም ይህ ሰብአዊ ድርጊት ተፈጽሞባቸው እንዴት ሆናላችሁ እንገላቸዋለን እንደዚህ እናርዳቸዋለን እያሉ ማለት ነው። እና በእውነቱ ከሆነ
በእውነቱ ከሆነ ይሄ የኢትዮጵያ ህዝብ ይስማው እነኚህ ሰዎች የፈጸሙት ድርጊት እስከመቼው ምቅር የማይባሉ ናቸው ህዝቡን አይመለከትም ይሄን ስንል ህዝቡን አይመለከትም የሚመለከታቸው የነኚህ የጁንታ ቡድኖች ናቸው እንደዚህ አይነት ድርጊት እየፈጸሙ የነበሩት ውስጥ ያለው አላቀህም ነው የሚለው አብረህ የበላኸው የጠጣኸው አብረህ የታገልከው ሰው አላቀህም ብሎ ሲክድህ ይሄ በእውነቱ ከሆነ ያ ባገረስንበት እጃችን ነው የተነከስነው ምንም ችግር የለም ይሄ ፍርዱን ይሰጣዋል በጣም የሚያሳዝን አሳፋሪ ድርጊት ነው ያደረጉት ይሄንን ደግሞ የእጃቸውን አግኝቷል ነገም ከነጎዲያም የእጃቸውን ይያገኙ ይሄዳሉ ችግር የለውም ያ አጥፊ ቡድን ከመፈጠሩ አንስቶ በተንኮልና በጥላቻ የተሞላ ስለሆነ አሳልፈናቸው ሁለት አመታት ብቻ በርካታ መሰሪ ተግባራትን ሲፈጽም ቆይቷል አሁን ግን ለመናገር እንኳን በሚከብድ መልኩ እንደው እንደምና እንደ አንድ ሰራዊት በመናያቸው የጁንታው ተላላኪ ኃይሎች አማካይነት የተፈጸመብን ግፍ የጽንፈኛው የህዋት ቡድን ለሀገርና ለህዝብ ደንታ የሌለው መሆኑን የሚያሳይ ነው ብለዋል የፌደራል ፖሊስ አባላቱ ጋር የነበረ ነው በዛሪማ ፕሮጀክት ፋብሪካ ግድቡ ጋር ነበር ያው ይስራንም እንገኘው እንዴት ሆነ የሚሆነው ነገር ያው ያጋጣሚ ሆኖ ያጋ የተጀመረው በ26 ነው አጋጣሚ በ25 ሚዲያ ተካተለን ነበር ቪዲዮን ተካተለን ያው ምንድነው የሚሆነው ነገር ሁላችንም እንደነገጠን በ26 አካባቢ ሽማግሌ ልከዋን እኛ ጋር ሽማግሌ ልከዋን ምንድነው መሰራችን ውስጥ የሚል ነገር ነው እንዴት መሰራን ሰጣልን እኛ የህዝብ ጠባቂዎች ነን መንግስት ፕሮጀክት ነው የህዝብ ፕሮጀክት ነው መሰራን አንሰጥም በሚል ነገር ሽማግሌው መልሰነዋል በስተመጨረሻም ቄስ ላኩ ቄስም እንደላኩ ደግሞ አሁንም እኛ ምንም ከዚህ በኋላ ምን ነው ነገር የለም ተኩሳችሁ ምን ተከቻላችሁ ምቱ ለህዝብ ከቆምን ድረስ እስከመጨረሻው ድረስ ይሄ ነው ከዚህ በኋላ ምን ላችሁ ነገር የለም ብለናቸው ከዚህ በኋላ ተሸኛኘን እነሱም ሄዱ እኛም ወደ ካምፓችን ተመለስን 11 ሰዓት ላይ መተው ነው እኛ ላይ ተኩስ የከፈቱት በሚኒሻና በአንዳንድ የአካባቢ ፖሊሶች ጋር የታጀቡ እሱ አይደለም እኔ በጣም የሚያሳዝነኝ ነገር ፖሊሶቹን አብረን ወንጀለኛ ስናስረክባቸው የነበሩ ፖሊሶች ሚኒሾቹ አብረን ሲቸግራቸው ከኛ ስንት ነገር ስንሰጣቸው የነበር አብረን ልጆቻችን ስንርዳ የነበር ሚኒሾች ከኋላችን መተው ሲተኩሱ በጣም የሚያሳዝነው እውነቴን ነው የምናገረው በኢትዮጵያ እንታለቅሳለን በጣም ፖሊሶች ጋር አብረን ማይጋባ ተገናኝተን ስንገባበዝ በአንድ ትሪ አንድ እንጀራ ላይ እየበላን ሰባት ሰው ገለዋል ከኛ ሻምበል ማንም ሳይቀብራቸው ልጆቹ አሞራ በልቷቸዋል ያን ብቻ አይደለም በየጫካ ወንዝ ላይ የቀሩ ሰዎችም አሉ ተመተው ለህክምና መድረስ እየቻሉ ህክምና ነው ድሚያሉ ሰዎች መጨረሻ ላይ እኛን በዛ በሰው አቅማቸው አፈኑን ሰበሰቡን ጫማችን አስወለቁን ሬንጀር ብቻችን የለበስናትን ሬንጀር ሁሉ ኬላ ድረስ ወሰዱ እኔ አሁንም መቶኛል ፖሊሱ በብረት አሁን መንቀሳቀስ ጀመረ ግደለኝ እስከማን ድረሻለሁ ምታይ ብየዋል ይሄ ተጣፊ ብረት አለ በዛ ጥርሱን እየነከሰ ነው ሲደበድበኝ ነበር አንድም አባል ጫማውን አውልቆ እንግዲህ እዚህ አሉ የኔ ጓደኞች ከተሰውት ውስጥ በስተቀር ባባዶ ግራችን ነው እስከ ከተማ ድረስ ይወሰዱን እንደ ወንጀለኛ ሰልፎ ማለት ነው ለኛ ይሄ አይገባም ነበር አንድ ሰው በህይወት ከዚህ መውጣት ከተፈለገ ሚሊተሪ ሰብስቡና አምጡ ተባለ እኛ ሚሊተሪ አንሰጥማል አሁን የሚወጣችን ያልፋል እንጂ ሚሊተሪ ያሳልፈልና አንተ አንሰጥም አን ከዛ ሚሊተሪያችን ሰብስበን እዛ አቃጠልን እነሱ ይያየ አቃጥለን ከዛ በኋላ እንዳደርን ከዛ ወጣን አሁን እዛ በረሃ ተንቤን አካባቢ ነው አንድ ሰው እዚህ ያለው ያለምሳ ምሳ ሳይበላ ይራ ሳይበላ አድሬን ነው ወደዚህ የመጣን ማለት ሚሊተሪ አውልቁ ይባል ደሞ ስብሰባ መጣ በዛ ስብሰባ ላይ እኛ ሚሊተሪ አንዋልቅ ያው እኛ ቃለ መሐላ ላይ ገባ ነው በመለዩአችን እንጂ በመሳሪያ አልገባ ሚሊተሪ ህዝባችን ለማገልገል ነው እኛ ሚሊተሪ አንዋልቅም የማለት ምላሽ ስንሰጣቸው ከዛ እኛን ተተው ወደ መከላከያ በሚሄድ ሰዓት እኛ በራሳችን ፍቃድ ሚሊተራችን አውልቀን አቃጠን ካቃጠልን በኋላ ሁሉም በዛ የነበረ ሰራዊት ሁሉ አቃጠለ ሰራ እንትኑ ሚሊተሪውን ያው ተወሰደ ከኛ ጋር ብዙ የሚተወሰደ የለም ተቃጥሏል እኛ የፈለገ ተአምር ይምጣ ለትግራይ ልዩ ኃይል ለትግራይ እጃችን አንሰጥም የፈለገ መሞትም ካለብን መስዋዕትነትም መክፈል ካለብን ከዚህ ከራሳችን ከዚህ እየተዋጋን አንድ ጥይት እስከምትቀር ድረስ እንዋጋለን አንሰጥም እጅ አንሰጥም የሚለውን ነገር እስከ መጨረሻ ድረስ የሄድንበት ሁኔታ አሉ ከዛ ወደ መከላከያዎች እኛ ባጠገብ መከላከያዎች አሉ ተነጋገርን
ጓደኞቻችን መከላከያቻችን ከነሱ ጋር የተጠጋ ነው እስከ 30 ባለው ድረስ እነሱ ጋር ተቀላቀለ። ይሄንን ተከትሎም ጽንፈኛው የህዋት ጁንታ ልዩ ኃይሉንና ሚሊሻውን በመጠቀም በአባሎቻችን ላይ ዓለም አቀፍ ስምምነቶችን በጣሰ ሁኔታ ጭካኔ የተሞላበት ግድያ፣ ግርፋትና ሞራላዊ ስሜትን የሚጎዱ የተለያዩ እንግልቶችን ሲፈጽምባቸው እንደቆየና ከዚህ ሁሉ የተረፉትን ደግሞ በአውሬ እንዲበሉና በረሃ ላይ እንዲቀሩ ለማድረግ በከባድ የጭነት መኪናዎች አምጥቶ ተከዜ ወንዝ ላይ ቢጥላቸውም ረጅሙን በረሃ በእግር በመጓዝ አማራ ክልል በየዳ ወረዳ ደርሰዋል። አባላቶቹም የመከላከያና የፌዴራል ፖሊስ አባላቱ ሰሜን ጎንደር ዞን በየዳ ወረዳ ሲደርሱ የአካባቢው ነዋሪም የቆሰለውን በማከም የተራበውን በማብላት የታረዘውን በማልበስ ኢትዮጵያዊነታቸውን ያስመሰከሩበትና የኋላ ደጀን መሆናቸውን ያሳዩበትን ተግባር ፈጽመዋል። እዛ እስክንደርስ ድረስ ግን ያለው የአካባቢው ሚኒሻና ህዝብ አቅሙ የቻለውን በማገዝ የደከመውን በማገዝ አማራ ክልል ከገባን በኋላ በማገዝና በመሸከም እንዲሁም ሌሎችን ከቤተሰብ ከኋላ ያሉትን እየላኩ አግዘውን ከፍተኛ ድጋፍ አድርገው እዚህ ደርሰናል። በተለይ የበየዳ ወረዳና ከዛ በታች ያለችው አቀበሌ በከፍተኛ አቀባበልና ያላቸውን ህዝቡ አዋጥቶ ቤተክርስቲያን ላይ ከፊት ያለው ጦር ተመግቦ ነፍሱን ያዳነበት የዛ ህዝብ ክብር ይገባዋል የሚለው ነው። ከትልቅ እስከ ትንሽ ህፃን ሳይቀር የደከመውን በመሸከም በስትሬቸር ሻንጣ በመሸከም ምግብ እያዙ ወደ ጫካ እየሮጡ መጥተው በየበረሃው አግዘውን በእውነቱ ከሆነ ለአማራው ህዝብ ይሄ ማይባል ውለታ ውለውልናል። በዚህ አጋጣሚ ምናልባት የሚቻል ከሆነ በሰሜን ዲቪዥን ስም በየዳ የምትባል ቦታ በስማችን ወይ ጤና ጣቢያ ወይ አንድ ትምህርት ቤት ብናቋቁም ደስ ይለኛል። እንደ ራሴ ይሄ ራሴ ሀሳብ ነው። ከተለያዩ ግንባሮች ከግዳጅ የተመለሱት የፌዴራል ፖሊስ አባላት በፈጥኖ ደራሽ ሰሜን ዳይሬክቶሬት ካምፕ በአንድ እንዲሰበሰቡ ሲደረግ በወቅቱም የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ እንዲሁም የተቋሙ ከፍተኛ አመራሮች ተገኝተው ከአባላቱ ጋር ውይይት አካሂደዋል። ሰሜን ዲቪዥን ባለው የፌዴራል ፖሊስ ሰራዊታችን ላይ የተወሰደው እርምጃ ታሪክ የሚሽረው አይደለም። ምንጊዜም ታሪክ የሚሽረው አይደለም። በአንድ ሀገር ስለሆኑ፣ በአንድ መንግስት ስለሆኑ በጋራ የሚሰራን ለህዝቡ ደፋ ቀና እያለ የሚያገለግለን ሰራዊት ሲራብ አብሮ የሚራብ ሲጠማ አብሮ የሚጠማ ችግር ሲገጥመው የዛ የችግር መፍትሄ አካል ሆኖ 24 ሰዓት አብሮ የሚሰራውን ሰራዊት በውስጥ የእኛን ሰራዊት መስሎ የራሳቸውን ሰው እያስገባ በራሱ የሚያስገድል እርቃኑን የሚያባረር እንዲህ አይነት ግፍና በደል በኢትዮጵያ ታሪክ ተሰርቶ የማይታወቅ ይሄ ግን አሁን ከፊታችሁ የማነበውን እልህና ወኔ ያጭር ይሆናል እንጂ ማንንም ከዓላማው ዝንፍ እንዲል አያደርገውም። ትጠራጠራላችሁ? በዚህ ከዓላማ ጽናት የማይወላውል የቁርጥ ቀን ልጆች መሆናችሁን ያሳያችሁ። ነገም ተነገ ወዲያም በጋራ እንሰራለን። የበለጠ ኮንፊደንስ፣ የበለጠ በራስ መተማመን፣ የበለጠ ለስራ ወን የምሰንቁበት ወቅት ስለሆነ በጋራ በቀጣይም በተናጠል በቡድን በሁሉም እየተገናኘን ስለምንሰራ መልካም ጊዜ እንዲሆንላችሁ በቀጣይ እመኛለሁ። አመሰግናለሁ። ከግዳጅ የተመለሱት አባላት ለሀገራቸውና ለህዝባቸው የከፈሉትን መስዋዕትነት በከፍተኛ አመራሮቹ ፊት ከገለጹ በኋላ በትግራይ ክልል በተለያዩ ቦታዎች በመስራታቸው በድጋሚ ወደ ግዳጅ ቦታ ተልከው የወንበዴውን ቡድን የገባበት ገብተው ድባቅ ለመምታት እንዲችሉ ይኸውም ወደ ተግባር እንዲቀየርላቸው በኃላፊዎቹ ፊት ቃል የገቡ ሲሆን ከፍተኛ አመራሮቹም በሚፈለገው ሁሉ ከጎናቸው በመቆም የተጀመረው ህግን የማስከበር ተግባር ግቡን እንዲመታ ድጋፍ እንደሚያደርጉ ተናግረዋል። መንግስት በጣም ይበል የሚያሰኝ ስራን እየሰራ ያለው ስለዚህ ይህን ያክል እንግዲህ ከአንድ ሰው እድሜ በላይ ነው እንግዲህ እቺ ነገር ሲያራቁቱና ይህን ያክል ሰው እየገደሉና ሲዘርፉ የነበረ ኃይል ከጅምሩ ጀምሮ እስካሁን እስከ መሞቻው እንግዲህ ተንኮታክቶ እስከሚወርቅ ድረስ በገዳይነትና በተንኮል ሴራው የታወቀ ነው የህወሓት ቡድን። ይህን እስከ መጨረሻው አሁን
ወደ ጉድጓድ ገብቷል የገባበትን ጉድጓድ የመድፈን ስራ ከመንግስት ጎን ሆነ አሁን እስከ መጨረሻ እንቀጥላለን እኛ አሁን በተመደብንበት ቦታ እስከ ወመራ እስከ መቀሌ ባለው ድረስ እነዚህ የሚፈልጉት ሰዎችን ለማያዝ በቁርጠኝነት ከሀገር በላይ ምንም የለም ሀገር ሲኖር ነው አንተ የምትኖረው ይሄን ለማድረግ ዝግጁ ነው አሁን እዚህ መቀመጥ ያስፈልገን ቁስለኝነት የለም አልተመታንም በሰዓቱ በሰላም ወጥተናል እንሂድ ነው ያልን ያለ ነው አሁን መልሱን ጓደኞቻችን ከብዙም ሰዓት እንከፍለዋል ስለዚህ ቁጭትና አለህ በውስጣችን አለ የሚል ሐሳብ ነው ያለው ቀጣይም የራሴ ወደ እቅድ ያለኝ ከዚሁ መስራ ቤት ሁኜ ቀጣይም እነሱ የሚሰሩትን ሴራ አከሽፋለሁ ብዬ ነው ማስበው መንግስት ከቀጠረኝ እስከዛው ድረስ እጅ ምንም የማፍርበት የምዳናገጥበት ነገር የለም እስከዛው ድረስ እጅ እሰራለሁ ብዬ ነው ተስፋ ያለኝ አሁን ማለት ነው የፈለተ አሁን እንጠቅለለ የፈለተ እነሱን ደምን ምን መልሰው ዘግኖቹ ወደ ሰበት ከብረን የመጣነው ማለት በእነሱ አንገት ምንደፈው ነገር የለም ሀገሩ ሲነካ የማይወደው ከነኩት ግን ጣላቶቹን ከእግሩ ስር ማንበርከክ የሚያውቅበት የፌደራል ፖሊስ ኃይላችን ቀድሞ እንዳደረገ ሁሉ ከዚህ በኋላም ሀገሩን ከማንኛውም አይነት ተንኮሳና ጥቃት ለመጠበቅ በተጠንቀቅ ላይ ይገኛል ሰላም ለኢትዮጵያ We are here, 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 we are